ተመልካቾቼ እንደምን ዋላችሁ? አሁን የምንሰራው የምስር ክክ አልጫ ነው። ለምስር ክክ አልጫ መስሪያ የሚሆኑ ነገሮች እነማን ናቸው? እነዚህ የቀረቡት ናቸው ማለት ነው። እና መጀመሪያ ከማስተዋወቄ በፊት ይሄ ሽንኩርት አለ ያልተከተፈ። ይሄንን ሽንኩርት ነው ከትፌ የተጠቀምኩት ማለት ነው። ምክንያቱም በፊት ስመጣን ይሄ ሽንኩርት በጣም ነጭም ስለሆነ እንደ ሽንኩርትም የሚሆን አልመሰለኝም ነበረ። አሁን ግን በሂደት ሳይና ስሞክር ላልጫ ወጥ ይሄን ብንጠቀም ጥሩ ነው የሚሆነው። እንደ ሽንኩርት ነው የከለሩ ጉዳይ በእኔ ጣም ሳየው ማለት ነው። ያ የኛ ቀይ ሽንኩርት ያጠቁረዋል አልጫ ነገሮችን ስንሰራ። ይሄ ለዛ ቆንጆ ነው ካለ ነው። አሁን እዚህ ነው ያለው፣ ሌላ ቦታ ሊኖር ላይኖር ይችላል አላውቅም። ስለዚህ ይሄ ከሌለን እንዳያጠቁርብን ብዬ ነው እንጂ ባለን ሽንኩርት መጠቀም እንችላለን። እንኳን ሽንኩርት አይደለም እኛ እንደ ቤታችን ነው መስራት ያለበት። ሽንኩርት ከሌለ እንዲሁም ማንሰራበት ምንም ምክንያት የለም። እና ይሄን ለመግለጽ ነው። እንግዲህ የተዘጋጁትን ስናይ ይሄ አሁን ያልኳችሁ ሽንኩርት የተከተፈ ሽንኩርት ነው። ይሄኛው ደግሞ ምስር ክክ ነው። ይሄ ጨው፣ ነጭ ሽንኩርት የተከተፈ፣ ቃሪያ ጎመድ ጎመድ ብሎ የተከተፈ፣ ቲማቲም በእጄ ነው የከተፍኩት፣ ድቅቅ አድርጌዋለሁ። ቲማቲም ድልህም ሊሆን ይችላል። በይበልጥ ግን ይሄኛው ጣዕሙ እኔ ስለሚጣፍጠኝ እናንተም ቢሆን በተቻለ መጠን በዚህ ብትሰሩ ጥሩ ነው ነው የምለው። ጊዜ ሲኖር ነው። ጊዜ ከሌለ መከታተፍ ምናምን አይመችም። ይሄ ዘይት ነው። ይሄኛው ደግሞ እርድ ነው፣ ለከለር ማለት ነው። ጥቅምም አለው። እና እነዚህ ናቸው። አሁን አሰራሩን እንጀምራለን። ወደዚህ ስንመጣ እንግዲህ ድስት ያስፈልገናል እንደምናውቀው ማለት ነው። ይሄኛውን ለወጡ መስሪያ አዘጋጅቻለሁ። ይሄን ደግሞ ለሙቅ ውሃ አዘጋጅቻለሁ። ሙቅ ውሃው የግድ አይደለም፣ ካልተመቸ እዚህም ጋር ሙቅ ውሃ አለ፣ ከዚህ የተወሰደ መሰራት ይችላል። እኔ ግን እንደዚህ ነው። ማንኛውንም ነገር ስሰራ ያፈጥንልኛል፣ ቶሎ ያበስልልኛል፣ በቅርብ ማገኘዋለሁ። ይሄንን ይሄ ላቀ ማለት ሳይሆን እቺ እንደዚች አድርጌ እሰራለሁ እንጂ የግድ አይደለም፣ እንደተፈለገ ነው። ስለዚህ አሁን የምንጀምረው ከሽንኩርቱ ነው ማለት ነው። ሽንኩርቱን እንጨምራለን መጀመሪያ እና ምስር ሽንኩርት ይፈልጋል፣ ቁሌት ይፈልጋል። ቁሌቱ በርከት ማለት አለበት፣ ካልሆነ አይጣፍጠንም። እና በቃ የዶሮ ያህል ነው ማቁላላት ያለብን ምስርን ማለት ነው፣ ተጠንቅቀን እንዲጣፍጠንና ቆንጆ ወጥ እንዲሆን ማለት ነው። ስለዚህ የሽንኩርቱ መጠን ምን ጊዜም ወጥ ስሰራ የምነግራችሁ ምንድነው፣ ሽንኩርት ማብዛት የፈለገ ሰው ማብዛት ይችላል። ሽንኩርት የሚያስፈልገው እንዲጣፍጠንና መጠኑ የወጡ መጠን እንዲበረክት ነው፣ ሌላ ነገር የለውም። ስለዚህ መጠኑ ላይ ችግር የለበትም ማለት ነው። እነዚህ ካረግን በኋላ እሳታችንን እንለኩሳለን። አሁን ሃይ ላይ ነው እናደርገው፣ ከፍተኛ ላይ እናደርገዋለን። ከዛ በኋላ እዚህ ያዘጋጀነው ማማሰያ እናስተካክልና፣ ምክንያቱም አሁን ይሄኛው እንዲህ ቢሆን ይሄ ለብቻው ይበስላል፣ ይሄኛው ደግሞ እዚህ ጋር ያለው ያርብናል። ስለዚህ የድስቱን ውስጥ ክፍል በሽንኩርቱ መሸፈን አለብን ማለት ነው። ስለዚህ እንድናረግና ክድና አድርገን እናቁላላለን። ከዛ ውሃዬን እዚህ ቀዳለሁ። ከሙቅ ሆነ የቀዳሁት ይበቃኛል። ካነሰኝ እንደዚህ እያደረኩኝ እጨምራለሁ። እንገናኛለን። ይሄው እንግዲህ ውሃውንም መጥቷል። ትንሽ መብሰልም ከጅሎታል ማለት ነው። ስለዚህ አሁን ምንድነው ምንም አልጨመርኩም። በቃ ሳማስል ነበር አጠገቡ ሆኜ ምጥጥ አድርጓል። አሁን ምንም ሳልጨምር ይሄንን የከተፍኩትን ቲማቲም እጨምራለሁ ማለት ነው። ይሄና አሁን ምንም ሳልጨምር ልክ እንደ ሽንኩርቱ ውሃውን እስከሚመጥ ድረስ ጥብስ አድርጌ
አቁላላዋለሁ። እንመለሳለን። እሺ ተመልካቾቼ እዚህ ደርሷል። ውሃውን ምጥጥ አድርጓል። እዚህ ሲደርስ የእሳት ኃይሉ ማለት ነው ከፍተኛ ላይ ነበረ ያለው። አሁን ግን ውሃው ከመጠጠ በኋላ መሀል ላይ አድርጌዋለሁ። ምክንያቱም የእሳቱ ኃይል በጣም በሚሆንበት ሰዓት ነበልባሉ እዚህ ድስቱ ግድግዳ ድረስ ነው የሚመጣው እና እዚህ ዳሩና ዳሩን ድስቱን ሊያሳርፍብን ስለሚችል እየቀነስን ነው የምናቁላለው ማለት ነው። እና አሁን ምጥጥ አድርጓል። ዘይት እጨምራለሁ ማለት ነው። የሚያስፈልገኝን ዘይት እጨምራለሁ። እንደዚህ አማስልና ያለው ያስታውቀኛል ማለት ነው። አሁን ትንሽ እጨምርና አሁንም አቁላላለሁ። እሳቱን አሁንም ቀንስና እያቁላላው ምስሬን አጥባለሁ ማለት ነው እና አጥቤ አዘጋጀዋለሁ። ስለዚህ ምስሩን ከማዘጋጀቴ በፊት ስለ ምስሩን ብለው ነገር አለ። የምስር አዘገጃጀት እንደየ አካባቢውና እንደየ ሀገሩ ነው። ብዙ ቆሻሻ ያለው አለ፣ የሌለው አለ፣ የሚበስል አለ፣ ቶሎ የማይበስል አለ። ስለዚህ መርጠን መግዛት ያለብን የኛ ፋንታ ነው። እንደገና የቆሸሸ ከሆነ ደግሞ ቆሻሻ የሚለቀም ካለው አበጥረን ለቅመን ማዘጋጀት አለብን። መጀመሪያ እንደውም አጥበን አበጥረን ለቅመን አድርቀን ነው ማስቀመጥ ያለብን። እንደዛ ነው። ምክንያቱም ስንፈልግ ከመልቀምና ጊዜ ከሚያጠፋብን ቁንጥር ቁንጥር እያደረግን ለመጠቀም ስለሚመቸን እንደዛ አድርገን ማዘጋጀት አለብን ማለት ነው። እና አሁን እንግዲህ አጥብተን ካስቀመጥንና አድርቀን ካስቀመጥን በኋላ ቆንጥረን አሁንም እናጥበዋለን። ስለዚህ አጥቤ አዘጋጃለሁ ማለት ነው በቀዝቃዛ ውሃ። አሁን አማስላለሁ፣ አየዋለሁ። ይሄንን እስከማሽ ይሄኛው የሚያርብኝ ከመሰለኝ አሁንም እሳቱን በጣም ነው የምቀንሰው። በቃ እንደዚህ ያደረኩ አቁላላለሁ፣ አጥቤ አዘጋጃለሁ። እንገናኛለን። እና እዚህ ላይ አንዳንዱ በደንብ ካልታጠበ ለጨጓራ በሽታ አይመችም የሚል አለ። ግድም የሌለው አለ። እንደ ፍላጎት ነው። እንጫጋችሁ እንደምትፈልጉት ማጠብና ማዘጋጀት ይቻላል። እና እንገናኛለን በኋላ። እና ይሄን ይመስላል ያውላችሁ ወጣ ያጠላዋለሁ። ምክንያቱም ምስሩ ሊያመልጠኝ ይችላል በእጄ ያጠነፍፋለሁ ካልኩ እና ቦምቲል አጠላዋለሁ ማለት ነው። እንደዚህ ያደረኩኝ አጥባለሁ። አሁንም ደጋግሜ እስከሚለቅልኝ ድረስ ነው የማጥበው። አሁንም እደግመዋለሁ። አሁን ምስሩ ይበቃዋል። ውሃ ጨምሬበታለሁ። ትንሽ ዘፍዘፍ ይበል፣ ምክንያቱም አይቆይም። ቢቆይ የባስ ይብስና ሊፈስብን ይችላል። ግን ብዙ አይቆይም ማለት ነው የምጨምርበት ሰዓት። እና አሁን ነጭ ሽንኩርት እንጨምራለን። እዚህ ነጭ ሽንኩርት ላይ የኔ ቅመም አጨማመር እዚህ ከሽንኩርቱና ቲማቲሙ እንደዚህ ድብን ብሎ ሲቁላላ አብሮ ጣዕሙ ያራል የሚል ነገር ስላለ ነው እንጂ 3 ጊዜ መጨመር እንችላለን ነጭ ሽንኩርት 3 ጊዜ። ምክንያቱም መጀመሪያ የሚጠበሰው የመሃሉ እንዲሁ ደግሞ ከላይ የሚጨመረው የራሱ ጣዕም ስላለው እንደዛ መጠቀም ይቻላል። እና አሁን እጨምራለሁ። ከፈለጋችሁ ደግሞ መጀመሪያውኑ ከቀይ ሽንኩርቱ ጋራ
መጨመር ይቻላል ማለት ነው። ምንም የሚከለክለን ነገር የለው። ዋናው የራሳችን ምላስና ጣዕም አወዳደድ ነው። እና አሁን ይሄን እጨምራለሁ። በርከት ያለውን መጀመሪያ፣ ከዛ በኋላ የቀረኝን እጨምራለሁ ማለት ነው። ስለዚህ እጠብሳለሁ። አሁን ገና ነው። እሳት መጨመር ነው መርሳት የሌለብን ማለት ነው። እንዳያርብን መጨመርና መቀነስ እንደ ቁሌቱ ሁኔታ እና እንመለሳለን። ትንሽ አቁላላለሁ። እሺ ተመልሻለሁ። አሁን ነጭ ሽንኩርት ጨምሬያለሁ ቅድም እንዳያችሁት። አሁን ይሄን ቁሌት ስትነው የሽንኩርቱ ቅርጽ የጨመርኳቸው ነገሮች ቅርጾች ይሄን ይመስላሉ። እናንተ ከፈለጋችሁ ከዚህ በበለጠ ሁኔታ ድቅቅ ማድረግ ትችላላችሁ። ምንም የአከታተፍ ልዩነት ችግር የለውም እና ይሄንን ነው። አሁን ምስሩን እንጨምራለን። ምስሩንና ነጭ ሽንኩርቱን አንድ ላይ ጨምራለሁ ማለት ነው። እንግዲህ እዚህ ላይ በጣም የማሳስባችሁ ምንድነው፣ ቆንጆ የምስር ወጥ ለመስራት ቁሌቱ መብዛት አለበት። ካለ ከሌለ ቅድም እንደነገርኳችሁ እንዲሁም መሰራት ይችላል፣ ምንም ችግር የለው። ካለ ግን ቁሌቱ ቢበረክት የምስር ወጥ እንደዛ ነው የሚጣፍጠው። ቅባትና ቁሌት ይወዳል ማለት ነው። ሌላው የከለሩ ጉዳይ ነው። የከለሩ ጉዳይ እኔ ቲማቲም ሰርቻለሁ። ቲማቲም የተከተፈ ጨምሬበታለሁ። የቲማቲሙ ከለር ራሱ የምስሩን አልጫነት ሊቀይረው ይችላል። ያንን የሚጠላ ሰው ካለ ቲማቲም ሳይጨምር መስራት ይችላል። ሌላው ቲማቲሞች ሁለት አይነት ናቸው። የሚከተፈውና ቲማቲም ድልሁ የተለየ ከለር አለው። ቲማቲም ድልሁ በጣም ቀይ ያለ ማከላኛ ያለ እንደምታውቁ እና ቲማቲም ጨምሮ አልጫ ምስር ሊሰራ የፈለገ ሰው ድልሁ ባልሆነውና ተከትፎ በምንጠቀምበት በጣም ባልቀላው ሊጠቀም ይችላል። ከዛ ውጭ ግን ምንም ሳይጨምር ምስር አልጫ ወጡን መስራት ይችላል ማለት ነው። ቲማቲም ሳይጨምር ብቻ ለከረን ተጨምሮ እና እንደ ፍላጎት ነው። ይሄኛው እኔ ስለሚጣፍጠኝ ነው እንደዛ የምናደርገው እንጂ ያኛው ቀዩ ድልህ ከተጨመረ በፊት የምሰራበት እሱ አልጫነቱ ቀርቶ ቀይ ወጥ ነው የሚመስለው። ስለዚህ ያንን መገንዘብ አለብን ምስር አልጫ ስንሰራ ማለት ነው። እሺ አሁን ሳየው ቅባት አነስ አድርጎታል። ስለዚህ ትንሽ እንጨምራለን። እኔ እንዲጨመር እያደረኩ ነው ወጥ ስሰራ። እንግዲህ አንዴ ቅባት አልጨምርም ማለት ነው። አያስታውቀኝም ብዛትና ማለት ነው። እና የቅባት የመብዛቱ ጉዳይ የግድ አይደለም። ምስር ቅባት ይወዳል። ግን ለጤና የማይመች ከሆነ የግድ ምስር ቅባት ይወዳል ተብሎ ቅባቱን አጥለቅልቆ መብላት አያስፈልግም። እና አሁን ይችን የቀረችኝ ነጭ ሽንኩርት የተከተፈ ጨምራለሁ ማለት ነው። ዱቄቱም ይቻላል። የጣዕሙ ጉዳይ መቼም እንደ ትኩሱና እንደ ቆየው ትንሽ ለውጥ ሊኖረው ይችላል እንጂ ሁለቱንም መጠቀም ይቻላል። ጊዜ ሲኖር ነው። አሁን መክተፉ ማለቱ ጊዜ ሊወስድ ስለሚችል በዱቄቱ በሽንኩርቱ በነጭ ሽንኩርት ዱቄት መጠቀም እንችላለን ማለት ነው። አሁን ምስሩን ምንም ውሃ ሳንጨምር አብረን ከዚህ ከቁሌቱ ጋር እንጠብሰዋለን ማለት ነው። እና አጥቤው አስቀምጬዋለሁ። እጨምራለሁ። አሁን እንግዲህ ከፍተኛ እሳት አይፈልግም። ምናልባት ከፍ ላድርግ እሳት ካልኩኝ ይሄ እስከሚወይብ ድረስ ነው። ከዛ ውጭ ግን ተጠንቅቄ እዚሁ ቆሜ ማማሰል አለበት።
አሁን እንዲሁ እያማሰልኩ ቆያለሁ። እመለሳለሁ። አሁን በደንብ ነው ያቁላላሁት። ምን እንደሚመስል እናያለን። እንግዲህ ቶሎ ሙክክ ብሎ የመብሰሉ ጉዳይ አለመብሰሉ እንደ ምስሩ ነው ብያቸዋለሁ። ምስር ስንሰራ ሽሮ መምሰል የለበትም በተቻለ መጠን ማለት ነው። ስለዚህ አሁን ይበቃዋል። ምስሩ ሳይሆን እንደውም የምስር በሳይ ነው የሚመስለው። ስለዚህ አያችሁ ሲበቃው ድስቱ ላይ ያለው ቅባት ሊተፋ ይሞክራል። ይኸውላችሁ የቅባቱ ብዛት ነው እንጂ እየተፋ ነው፣ ሌላ ነገር የለውም። እንደገና ሽታው ደግሞ የተጠበሰ ጥብስ ነው የሚለው እና ወጡን በጣም ያሳምረዋል። ምስር ወጡን በዚህ መልኩ የተሰራ ምስር ወጥ በጣም ቆንጆ ነው የሚሆነው። እኔ እወደዋለሁ። ስለዚህ አሁን ይበቃዋል እና ሙቅ ውሃ አለኝ። ሙቅ ውሃውን እከልሳለሁ ማለት ነው። እና እሳቱን ግን በጣም ነው መጠንቀቅ ያለብን። ስናቁላላ ጊዜ ወስደን ማቁላላት አለብን። ምናልባት ምስሩ የሚያስቸግርና የሚቦካ ከሆነ በቃው ብለን ያዘጋጀነው ሙቅ ውሃ መጨመር ነው። ምክንያቱም በጣም ገንፎ እንዳይመስል። አንዳንዱ በጣም ነው ቶሎ የሚበስለው ማለት ነው። አንዳንዱ ደግሞ እንደዚህ በዘይት ከጠበስ ነው በጣም ነው የሚቆየው። እንደውም ከተጠበሰ አይፈርስም። ያ ነው በዘይት መጠበሱ የሚጠቅመው። አንድ ለጣዕሙ፣ ሁለተኛ ምስሩ እንዳይፈርስ ይረዳዋል ማለት ነው። ምስሩን በምናጥብበት ጊዜ ደግሞ በውሃ መዘብዘብ የለብንም። በጣም የሚቦካ ከሆነ ምስሩ ወዲያው እሽት አድርገን አጥበን ወዲያውኑ ጭምር ነው ማድረግ ያለብን ማለት ነው። እና ይሄን ይመስላል። ጨው እስካሁን አልጨመርኩም። ጨው የማብሰል ችሎታ ስላለው ስለሚባል እኔ እንግዲህ ያረጋገጥኩት መረጃ በመጽሐፍም በተለይ የለም፣ ግን እንደዛ ነው። ስለዚህ ምስሩን ያቦካብኛል ብዬ ጨው አልጨመርኩም እስካሁን። ስለዚህ አሁን የውልጭ ቃቃቃቃ የሚልም ድምጽ አለው። ይበቃዋል። እከልሳለሁ ማለት ነው። አንዴ ነው የምንከልሰው። ከሙቅ ውሃ ጨምራለሁ። አለኝ ሙቅ ውሃ ሲፈላ እጠብቃለሁ። ምን ያህል ጥቅም ወፍራቱ እንደ ላይ እሳት ጨምር። ሙቅ ውሃው ደግሞ የሚረዳው ምንድነው? ለመፍላት የሚወስደውን ጊዜ ይቆጥብልታል እና ምስሩ ቶሎ እንዳይቦካ ይረዳዋል ማለት ነው። እና እጨምራለሁ። አሁንም ምስሩን ውፍረቱን ለመለየት መፍላት መቻል አለበት ትንሽ እና ከዛ በኋላ የቀረኝ ምንድነው? እርድና ጨው። ስለዚህ እርዴን እጨምራለሁ ማለት ነው። መልኩን ይሁት እንግዲህ እርድ ባይጨመርም ምን እንደሚመስል የቲማቲሙ ከለር ነው። ያ ድልሁ ቢሆን ኖሮ በርበሬ ነው የሚያስመስለው። ይሄኛው ቲማቲም እኔ የከተፍኩት መልኩን በጣም ይቀይርብናል ብላችሁ ከፈራችሁ መጠኑን መቀነስ ነው። ጭራሽ ደግሞ ቲማቲም አለመጨመር ነው በቃ። እና የእርድ እጨምራለሁ። በአብዛኛው መልክ ላይ እንዲህ አልጫ መምሰል አለበት፣ ምን መምሰል አለበት፣ ይሄ አልጫ አይመስልም ወደ ቀይ ወጥ ሄዷል ምናምን የምንል ነገር አለ። ከረል ላይ ወይም መልክ ላይ በጣም ነው የምናተኩረው የድሮውን እንዲመስል ማለት ነው። እኛ ከጣፈጠልንና ቆንጆ ከሆነ የማንቀይርበት ምክንያት ምንድን ነው? ስለዚህ ሙያ ምን ጊዜም ያድጋል። ደግሞ የሚሞት ሙያም እንኳን አለ እንደ ወቅቱ አስፈላጊ ካልሆነ። ስለዚህ ይሄ አሰራር ቆንጆ ከሆነና ከጣፈጠልን በመልክ እንጂ በምላስ ስንቀምሰው ስለማያቃጥል የማያቃጥል ነገር ሁሉ አልጫ ነው እና እንደዛ ብንጠቀም ጥሩ ነው ብዬ ነው የምገምተው። እና አሁን ትንሽ ያስጨምረኛል። እስቲውት በጣም መብሰል የለበትም ምክንያቱም እንትን እንዳይልብን። አሁን ትንሽ እጨምራለሁ እንዳይቀጥን። በጣም ውሃ ከጨመርን ውሃውን ለመቀነስ ስንል ምስሩ ሊበስልብን ነው። ስለዚህ ይሄ ይበቃዋል እና ከድኜ አበስላለሁ ትንሽ እና እመለሳለሁ ማለት ነው። እሺ ተመልካቾቼ
ደርሷል። አሁን የሚቀረንን መጨመር ነው። ይሄን መስራት ብዙ አልተበላሸብንም ፍሬው ማለት ነው። ስለዚህ ጨው እንጨምራለን። ምንም ስላልጨመርኩኝ የሚበዛ አይመስለኝም። እንግዲህ ውፍረቱን እንደዚህ አድርጌዋለሁ። እናንተ ከዚህ ላላ ማድረግ ከፈለጋችሁ ማላላት ይቻላል። ምንም ችግር የለው። ቢቀጥንም ይጣፍጣል ማለት ነው። ብታወፍሩትም ብታቀጥኑትም ምስር አልጫ ይጣፍጣል። ግን እዚህ ገበታ ላይ እንዲዛቅ አድርጎ ለማቅረብ ይሄ ይመቻል። ለቤት ደግሞ ፈትፈት አድርጎ ለመብላት ደግሞ ቀጠን ቢልም ቆንጆ ነው ማለት ነው። እና እስቲ ጨውን ትንሽ ጨው ገበታ ላይም ስለሚጨመር ችግር የለውም፣ አይብዛ እንጂ። ከዛ ቃሪያው አሁን እሳት እናጠቃለን። ቃሪያው እሳት አይፈልግም። እንደው አረንጓዴነቱን ይዞ ሲቀርብ ደስ ይላል። ደግሞ በጣም ያልበሰለ ቃሪያ ሊበላ ይችላል ወጥ ውስጥ በጣም ካልበሰለ። ስለዚህ ጨርሰናል ማለት ነው። እና እስቲ እንቆንጥርና እንዲያው እሺ፣ አሁን ቆንጥረን እናየዋለን። ጨርሰናል ማለት ነው። እንግዲህ ብዛት የሚቆነጠረው እንደ ተመጋቢው ብዛት ነው፣ የወጡ ብዛት የሚወሰነው ማለት ነው። ስለዚህ እንግዲህ ይሄን ይመስላል የምስር ክክ አልጫ ወጥ። እሺ ተመልካቾቼ የዛሬውን የምስር አልጫ ወጥ ጨርሰናል። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ።